የተከበራችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የሰንበት ተማሪዎች አረፍ በሉ ሁላችሁም። አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላክ በሰላም ጠብቆ ለዚህ ስላደረሰን ክብር ምስጋና ለሱ ይሁን። እንኳን ደህና ቆይታችሁ በዚህ በቅዱስ ቦታ ለመገናኘት አበቃን። እንግዲህ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች አንድ መልእክት አስይዛችሁ ወደ ደብረ ሊባኖስ ልካችሁ ነበረ። ያው ቅዱስ ሲኖዶስን ስብሰባውን ለመሳተፍ ሲሄድ፣ ስለዚህ አባቶች ድራታችሁላቸውን ተቀብለው ጸሎት አድርገው ይህንን ደግሞ ድምፃችንን በአደባባይ አስነብበ እንዲሰሙ አድርግልን ስለተባል አሁን ቄሰ ገበዝ ያነቡልናል። በእውነቱ በጣም ትልቅ ነገር ነው የሰራችሁት። እንኳን ደስ አላችሁ። እግዚአብሔር አምላክ በረከታዊ ይረዳ። በእግዚአብሔር ጸጋ የከበራችሁ መናን እንደምናደራችሁ ቸርነቱን ባርክ። አምላካችን ትሁቱንና ታላቁን አባታችንን ብፁዕ አቡነ ዲሜጥሮስ ሊቀ ጳጳስን በሰላም በጤና አንከባክቦ ወደ መንበረ ጸባኦታቸው ስላገባልን ትሁት ምስጋና ለሱ ይሁን። ከዚህ በመቀጠል ብፁዕ አባታችን ቀደም ሲል ያሳሰቡንን የምስጋና ደብዳቤ ያነባለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሰላሌ ሀገረ ስብከት የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ጽሕፈት ቤት የተጻፈው ጥቅምት 18 2011 በኢትዮጵያ አቆጣጠር ሕዝባር ቁጥር 22/2011 ለካናዳ ቶሮንቶ ቅድስት ማርያም ካቴድራል ማኅበረ ካህናት ምዕመናን፣ እንዲሁም በኪችነር ደብረ ሲና ኪዳነ ምሕረት ምዕመናን ካናዳ የምስጋና ደብዳቤ። መልካሙ ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ስራችሁን እንዲሁ ከሰው ፊት ይብራ። ማቴዎስ ምዕራፍ 5 ቁጥር 16 የተከበራችሁ ውድ ልጆቻችን፣ የዘመናትና የጊዜያት ባለቤት አምላከ ተክለ ሃይማኖት ልዑል እግዚአብሔር ዘመኑን በዘመን አድሶ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ እያል መልካም ምኞታችንን እንገልጻለን። የተከበራችሁ ውድ ልጆቻችን ሆይ፣ እንደሚታወቀው በታሪክም እንደተመዘገበው የቅዱስ አባታችን አቡነ ተክለ ሃይማኖት አንድነት ገዳም ከተመሰረተ 814 ዓመት ማስቆጠሩ ለሁሉም ግልጽ ነው። ስለሆነ በመንፈሳዊ አባታችሁ በብፁዕ አቡነ ዲሜጥሮስ አሳሳቢነት ለማኅበረ ገዳሙ የንፍሮ መግዣ የላካችሁልን 467,500 በጽሑፍ ብር በምስጋና ተቀብለናል። ብሩም በዚህ ካርኔ ቁጥር 11313 ለገዳሙ ገቢ ሆኗል። ደረሰ ይሄ ነው። ስለዚህ ስላደረገችሁልን በጎ አድራጎት አምላከ ተክለ ሃይማኖት አምላከ ወልድ አምላክ ኢየሱስ ክርስቶስ ረጅም ዕድሜ ከተሟላ ጤንነት ጋር እንዲሰጣችሁ በጸጋ ላይ ጸጋ በክብር ላይ ክብር እንዲያድላችሁ ልጆቻችሁንና ስራችሁን እንዲባርክላችሁ የማኅበረ ገዳሙ የዘወትር ጸሎታችን መሆኑን በአክብሮት እየገለጽን ለወደፊትም እንደምትተባበሩን እምነታችን ጽኑ ነው። የሰላም አምላክ እግዚአብሔር ኢትዮጵያን ይባርክ። ቆሞስ ሰባቴ አባ ኃይለማርያም አረጋ በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ዋና አስተዳዳሪ። ይሄ ነው መልእክቱ። ሁለተኛ ማንዴት የያዘ መልእክት አለ በዚሁ ላይ። መልእክቱ አንድ አይነት ቢሆንም በተጨማሪ አንድ እንደዚሁ ብፁዕ አባታችንን ቢሆንም በድምሩ ብፁዕ አባታችንን እንደገና በአገር ቤት ተከትለው እዚህ የነበሩ ምዕመን ይህን አባታችን ይሰጥልን እሳቸው ጠይቀው ማለት የኢትዮጵያ 10,000 ብር እዛው እንዲደመርላቸው ጠይቀው በአጠቃላይ ለገዳሙ ቀደም ሲል በተቀረሰው ደብዳቤ መሰረት በድምሩ 477,500 ብር ለገዳሙ የገባ መሆኑን
በእግዚአብሔር ፊት ምስጋና ያቀርባለሁ። ከዚህ በተጨማሪ ደግሞ ይሄ ለአንድነት ገዳሙ በአጠቃላይ የገባ 14 መምህራን እስከነ ምክትላቸው ደግሞ ለመምህራኑ 1,000 ለምክትሎቹ 5,500 ብር ተሰጥቷል። ሁሉ ሲደመር እናንተ እዚህ የተሰበሰበውን ያው እዚያ ተስፋ ለሌላቸው መምህራን እያስተማሩ ገዳሙን እንደ ገዳም እንዲኖር የሚያደርጉ ያው አመንጮች ናቸው፣ ምንጮች ስለሆኑ በአስተያየት እኔ ለእነሱም ትንሽ እስቲ እዚሁ ላካፍላቸው ብዬ አሁን ይሄ እነዚህ አልገባም፣ የመምህራኑ አሁን ከዚህ ቁጥር ውስጥ አልገባም እና ሲደመር ወደ ግማሽ ሚሊየን ሊደርስ እንደው ምናልባት 10,000 ጎሎ ከሆነ ነው እንጂ በጣም ብዙ ነው እና እግዚአብሔር አምላክ ወላዲተ አምላክ በረከተ ስጋ በረከተ ነፍስ ትስጣችሁ። በእውነት በእውነት አኩርታችሁኛል። እናንተንም እግዚአብሔር በልጆቻችሁ እንድትቆሙ ቤታችሁ የተባረከ የተቀደሰ ንብረታችሁ ጸጋችሁ ሁሉ የበዛ እንዲሆን እነሱ አባቶች በእውነት ከደስታ ጋር ጸሎተ ማርያም ወድቄ ነው የተቀበልኩላችሁ እና ይድረሳችሁ ሁሉ ሊመለከቱ ከዚህ በመቀጠል እንደገና ብፁዕ አባታችን ባለፈውም እንደተናገርነው ከፍተኛ ስብሰባ ላይ ነው ከርሞ የመጡት። በስራ ተጠምደው ነው የመጡት። የቅዱስ ሲኖዶስ አጠቃላይ በተለይ በእግዚአብሔር ቸርነትና ፈቃድ ቤተክርስቲያናችን አንድ ከሆነችና ቅዱስ አባታችን አቡነ መርቆሪዎስ ከ27 ዓመት ስደት በኋላ ወደ መንበረ ጸባኦታቸው ተመልሰው የመጀመሪያ የሲኖዶስ ስብሰባ መሆኑ ነው። በዚህ ስብሰባ ላይ ከባድ የሆኑ በርካታ ስራዎች ተከናውነዋል። ከነዚህም መካከል የሀገረ ስብከት የስራ ድልድል ሲሆን ይህም ኦፊሻሊ በደብዳቤ መጥቷል። ይህንን እንደሚከተለው አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ቁጥር 106 ሕዝባር 481 ሕዝባር 2011 ቀን ጥቅምት 26 2011 ዓመተ ምሕረት ለብፁዕ አባ ዲሜጥሮስ ሊቀ ጳጳስ አዲስ አበባ ቅዱስ ሲኖዶስ ጥቅምት 20 ቀን 2011 ዓመተ ምሕረት ባደረገው ምልዓተ ጉባኤ ስብሰባ ብፁዕነቶ የምስራቅ ካናዳና አካባቢው ሀገረ ስብከት በቅንፍ ኦንቴሪዮ፣ ኪውቤክ፣ ኖቫስኮቻ እና ሃሊፋክስ ሊቀ ጳጳስ ሆነው እንዲሰሩ ተወስኗል። ስለዚህ ከጥቅምት 20 ቀን 2011 ዓ.ም ጀምሮ ከላይ በተጠቀሰው ሀገረ ስብከቱ ተገኝተው ሐዋርያዊ ተግባሩን እንዲያከናውኑ እናስታውቃለን። እግዚአብሔር ኢትዮጵያን ይባርክ። ፓትርያርክ ቀዳማዊ ርእሰ ሊቃነ ጳጳሳት ዘኢትዮጵያ አባ ማትያስ ቀኑ ተሰጥቷል። እንደገና ግልባጭ አለ። በጥንቃቄ እንድታደርጉ ትፈልጋለሁ። ግልባጭ ለብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ለውጭ ጉዳይ ሚኒስቴር፣ በመንግስት ለውጭ ጉዳይ መምሪያ ክፍል አዲስ አበባ፣ በካናዳ ለኢትዮጵያ ኤምባሲ ኦቶዋ፣ ለቶሮንቶ ሀገረ ስብከት ተመርቷል ማለት ነው ጠቅላላ ደብዳቤው። እንደገና ብፁዕ አባታችን የሚያስተዳድሩ ዳያሶስ በዚህ በውጭ በምዕራቡ ዓለም ስለሆነ በምዕራቡ ዓለም ለሚገኙ ህጋዊ ክፍሎች ሁሉ ይሄ ኮፒ ተጠርዞ ይቀርባል። በዛ መሰረትም ከቅዱስ ፓትርያርኩ ጽሕፈት ቤት በእንግሊዝኛም ይኸው የስራ ድርሻቸው ተጽፎ መጥቷል። ኢትዮጵያን ኦርቶዶክስ ተዋሕዶ ቸርች ሆሊ ሲኖድ ሴክሬታሪያት
106 ህዝባ 2481 ህዝባ 2011 ቀን ተመሳሳይ ነው። 26/2/2011 ሂዝ ግረስ አባ ዲሜትሮስ ገብረ ማርያም አርችቢሾፕ አዲስ አበባ ዘ ሆሊ ሲኖድ ኢን ኢትስ ሴሽን ሄልድ ኦን ጥቅምት 2011 በብራኬት ውስጥ ኦክቶበር 30 2018 has decided that you should work as Archbishop of Eastern Canada and surrounding diocese in bracket Ontario, Quebec, Nova Scotia, Halifax. Therefore, we would like to inform you to start your apostolic mission as of ticket 2011 in bracket October 30, 2018. CC, Private Secretariat of His Holiness, Patriarch, Head Office, Federal Democratic Republic Ethiopia, Ministry of Foreign Affairs, Foreign Relations Department, Addis Ababa, Ethiopian Federal Democratic Republic Embassy to Canada, Ottawa, Ethiopian Orthodox Tawadu Diocese in Toronto and surrounding area. Chaluk Ziyavi, Reynon Slava Karna, and then Aslan Saman, the Supreme Biscana Idrasa. ከዚህ በመቀጠል ውድ መመናኖቻችን የተለያዩ የቅዳሴ መርሃ ግብሮችን ማስታወቂያ ነው የምናገረው። ኖቬምበር 15 ሐሙስ ዕለት ቁስቋም ቅዳሴ አለ። ያው ብፁዕ አባታችን በኋላ በድጋሚ ያውጁልናል። ባለፈው ሳምንት ተናግረናል። ቅዱስ ሲኖዶሱ በጠየቀው መሰረትና በአዋጅ ጾም ባወጀው መሰረት የሱባኤና የጾም ጊዜ ነው እስከሚመጣው አርብ ድረስ። ስለዚህ የሐሙሱን ቅዳሴ የሚሆነው ከሰዓት በኋላ ጀምሮ ማለት ነው። እንደዚሁ ኖቬምበር 16 2018 የሱባኤ መጨረሻ አርብ ዕለት የቅድስት ሥላሴ ዕለት ነው። ይህም በቅዳሴ ታስቦ ይውላል። እንደገና ኖቬምበር 17 2018 ቅዳሜ ማለት ነው። ቅዳሴ ቤቱ ይሄ ማለት ነው ተባርኮ የገባንበት ስድስተኛ ዓመት በዓለ ቅዳሴ ይኖራል። ይሄ የጠዋት ቅዳሴ ነው ቅዳሜ ዕለት የሚኖረን። እንደዚሁ የዛሬ ሳምንት ኖቬምበር 18 ከሰብን ፒኤም አካባቢ ላይ የተለያዩ በዚህ አካባቢ ያሉ የቸርች ዶሚኔሽኖች ሌላ ዶሚኔሽን ባለፈው ዓመት እንደተደረገው ሲመጥተው በህብረት የጸሎትና የቡራኬ ፕሮግራም ይኖራል። በዚህ ላይ ምዕመናን በመገኘት የዚህ ጸሎት ተሳታፊ እንድንሆን ቤተክርስቲያናችን በትህትና ትጋብዛለች። ዕለቱ የፊታችን እሁድ ሰብን ፒኤም ላይ ይሆናል ማለት ነው። ለመቤታችን የገቡልኝ ልዩ ስጦታዎች አሉ። ከብስራተ ገብርኤል ለበረከትሽ በማለት የማስቀደሻ ጧፍና የአንገት ማተብ በርከታሉ አንተተውዛን እግዚአብሔር ይስጥልን። እንደዚሁም ወለተ ሥላሴ የማስቀደሻ ዕጣንና ጧፍ ገቢ አድርገውላታል ለመቤታችን። ወለተ ሥላሴ እንደዚህ ማስቀደሻ ጧፍ ለመቤታችን ገቢ አድርገዋል። እመቤቴ ቤተሰቦቼን በሰላምና በጤና ስለምትጠብቅልኝ ንባብ አስገብቻለሁ ማለት የመጽሐፍ ስም ባይሰጡንም $100 ለመቤታችን ገቢ አድርገዋል። እንዲሁም ጸዳለ ማርያም በየዓመቱ እንደሚያደርጉት ቅዳሴ ቤቱ ተባርኮ የገባበትን ክብረ በዓል አስመልክቶ ለቤተ ክርስቲያናችን ለሚያስፈልገው የበዓል ማስፈጸሚያ ወይም ደግሞ አቅራቦት እንዲሆን እንደተለመደው በተለይ ስጋ ተገዝቶ የሚቀርብበት ማለት ነው። እንዲህ በሬ መግዣ እያሉ እናታችን የሚያመጡት የዚህን $1,300 ለመቤታችን ገቢ አድርገውላታል። እግዚአብሔር ይመስገን። ቃለ ሕይወት ያሰማልን። ተሸከበስ የተከበራችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ምዕመናን በሙሉ አባቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እዚህ ተሰባስበን በጻድቁ በአቡነ ተክለ ሃይማኖት ገዳም ለሚኖሩ ቅዱሳን አባቶች ያደረጋችሁት መልካም ነገር በጣም በጣም ቅድም እንደነገርኳችሁ እግዚአብሔርን ደስ ያሰኘ እነሱንም ደግሞ በጣም ከሚገባው በላይ በእውነት መቼም
ስንቁን ያዘ ሰው እንደ ምንድነው የሚባለው ራት የሌለው ቄስ እንደ ጉባኤ ቀደስ ይላል አባቶቻችን እና ያ ገዳም ኑሮ ሲሶ መንግስት የነበረው እሱ በደርግ ጊዜ ሲወሰድ ከመመናን እጅ ላይ ነው ገዳሙ የወደቀው። ያው እንደነገርኳችሁ የጻድቁ ቃል ኪዳን ከፍተኛ ስለሆነ ገዳሙ እስካሁን ድረስ በምንም አልጎደለበት። እንደዚህ እንደናንተ የተባረኩ በየጊዜው እየሄዱ ስለሚደጉሙ ስለማለት እና የሰራችሁ ከእግዚአብሔር ጋራ ትልቅ ወዳጅነት ልጅነት የሚያሰጣችሁ ወደፊትም ደግሞ የእግዚአብሔር መንግስት ቁልፉን ተቀብላችሁ ከፍታችሁ እንድትገቡ ይሄንን ትልቅ መብትና ስልጣን ያገኛችሁበት ስራ ስለሆነ እንኳን ደስ አላችሁ ነው የምለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በኋላ ዘመን በዕለተ ምጽአት ምዕመናንን ሰብስቦ የማታልፈው መንግሥተ ሰማያት ለማውረስ ያቀረበው እንደ መመዘኛ ብራ አበላችሁኝ አይደል ያለ ብታሰር አስፈታችሁኝ ብራቆት አለበሳችሁኝ ብጠማ አጠጣችሁኝ የት አግኝተን ነው አንተን ይህን ሁሉ ልናደርግ የቻልነው መች አግኝተን ብትሉኝ ከእናንተ መካከል ለአንዱ ለተቸገረው ያደረጋችሁት ሁሉ ለእኔ ማድረጋችሁ ነው ብሎ ይህንን ነው ዋጋ አድርጎ መንግስቱን የሚያወርሰው። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች የተወተ ምዕመናን በእውነት የተባረካችሁ ናችሁ። አሁንም በረከት ይደርባችሁ። ሌላው ያው የምን እንደው መቼም ከተጻፈ ዘንድ ይነበብ ተብሎ ነው እንጂ ኦልሞስት እዚህ ቦታ ላይ ከእናንተ ጋር ማገልገል ከጀመር 18 ዓመቴ ነው። እንግዲህ አንድ 5 ዓመት ሲቀነስ ከ18 5 ቀንሱ 13 ዓመት እንግዲህ ሊቀ ጳጳስ እየተባልኩ ደግሞ አብሬያችሁ ነው ያለሁኝ እና ይሄም ብዙም አብረን ያለን ስለሆነ በዚያው ባለሁበት ስለተሰጠ በእውነቱ ከእናንተ ስላለየኝ እግዚአብሔር በዚህ ደስ ብሎኛል እና መቼም አዲስ ነገር አዲስ ሀሳብ አዲስ ሁኔታ ይዞ ነው የሚመጣው እና ብዙ አባቶች በተለይ በዚህ በውጩ ከተሾሙ ነው 4 አባቶች ያው በዚያው በኢትዮጵያ ተመደው ሊሰሩ ያው ትንተራ ተሾመዋል። ሌሎቻችን ግን ወደዚህ ነው ወደያለንበት መተናል። እንግዲህ እዚያ መካከል አንዱን የለኝ እንግዲህ እናንተ ደጋጎች ስለሆናችሁ ከእናንተ ጋር መኖር ደስ ስለሚለኝ የለም እንደው ቶሮንቶ እንዳደራችሁን በቶሮንቶ እንድኖር ፈቃዱልኝ እየነበረ እግዚአብሔር አምላክ ፈቃዱ ሆኖ እነሱ ያው የኔ የህሊናዬን አውቆ መሰለኝ ከእናንተ ጋር እንድኖር ይህንን ታላቅ ችሎታ አድርገዋል። በእውነት በዚህ አለው እግዚአብሔር ይጠብቅልን እና እንግዲህ አብረን ይችን ቤተክርስቲያን እንዳቋቋም ለሁሉ አሁንም የሚቀረውን ወርጌጁን ሌላም ሌላም ያለውን ነገር በተለይ በተለይ ከህፃናቱ ላይ እንድንሰራ እባካችሁ አባቶች። ሁልጊዜ እኔ እዚህ ተወልደው የሚያድጉ ወጣቶች ይህን ቤተክርስቲያን እንዲረከቡ እፈልጋለሁ። እኛ የተረከብነው ከአባቶቻችን ነው። እኛ ደግሞ ለልጆቻችን ማስረከብ መቻል አለብን። ይህን የመሰለ ቤተክርስቲያን ሰርተን እኛ ነገር በእርጅና በምንም በምንም ያው እያንዳንዳችን ማረፋችን አይቀርም እና ቦታው እንደ ቦታ ቅዱስ ሆኖ እግዚአብሔር እየከበረበት እንዲኖር ልጆች እንዲተኩ አደራ የምለው ወላጆች እባካችሁ ልጆቻችሁን ወደ እግዚአብሔር ቤት ወደዚህ ወደ ሰራችሁት እንዲመጡ እንደው አተጋግራቸው። ልጅ የተወለድክበት ክርስትና የተነሳበት ቆርበ እነዚህ ለቁም ነገር የደረስክበት የደረሽበት እያላችሁ በሚገባ ንገሯቸው። ይህ የእናንተ ርስት ነው፣ የእናንተ ንብረት ነው።
ይሄንን ለማንም አሳልፋችሁ እንዳትሰጡ ብላችሁ ከነገራችኋቸው በእውነት ልጆች ኃላፊነታቸውን ለመረከብ ወደ ኋላ አይሉ እና የሲኖዶሱ መንፈስ እጅግ በጣም ደስታ ሀዘንም የተቀላቀለበት ነበረ። ምክንያቱም በአሁኑ ሰዓት እንደምታውቁት ለሁላችሁ እንግዳ አይደለም፣ ሀገራችን ኢትዮጵያ በአንድ መልኩ ስለ አንድነት እየተሰበከ ስለ መደመር እየተቀነቀነ በብዙ ነገር ሁላችንም ያው ለ27 ዓመት ተለያይተን የኖርን አባቶች በአንድነት ሆነን ቅዱስ ሲኖዶስን ስናካሄድ በዚያ ተደሰተ። በአንጻሩ ደግሞ እንደምታውቁት በዚህ በፌስቡክም በሙሉ እንደሚነገረው የኢትዮጵያ ሕዝብ እንደው በተለይ ጠባይ የነሳን ይመስለኛል እርስ በርሱ እየተጋደለ አንዱ በአንዱ ላይ እየዘመተ በጣም ከፍተኛ ደም መፋሰስ እንዳለ እየሰማነ እያዳመጥነ በዚያም በጣም እያዘነ ነው ጉባኤውን ያሳለፍ ነው። የሆነ ሆኖ ግን አባቶች ምንድን ነው ያሉት? እንግዲህ ይህን ለመንግስት የሚያስፈልገው ሰብሰብ ብለን ያለውን የኢትዮጵያን ታሪካዊ አንድነቱን ጠብቀው እንዲኖሩ ያው መንግስታትን ያው መጠየቅ አለብን። የበላይ ደግሞ ትልቁ መንግስታችን እግዚአብሔር ስለሆነ ለሰባት ቀን ጾም ጸሎት እንያዝ ብለን ያው እንግዲህ ጾም ጸሎት ተጀምሯል። እዚህ ቦታ ደግሞ የተጸለየ ጸሎት ይገርማችኋል፣ በጣም እንደው ክሱት ነው። አምና 2 ሳምንት ጾመን ለሀገራችን በቃ፣ ደግሞ አሁን ስንጾም ለሰላም፣ ለአንድነት፣ ለፍቅር የህዝበ ክርስቲያኑ ኢትዮጵያ እንደ አንዲት ኢትዮጵያ ተብላ እንድትኖር እንዲሁ በውስጥ ዝም ብሎ አንዱም አንዱም እየተነሳ እንዲሁ አንተ ገሌ ነህ፣ አንቺ ገሌ ነሽ፣ አንተ እንትን ነህ እያሉ ስም እየተወጣጡ እየተገዳደሉ ስለሆነ እሱን እግዚአብሔር እንደው ሰላም እንዲሰጠን በእውነት አሁን ሁላችንም ተነስተን እግዚኦ እንላለን። እግዚአብሔር አምላክ የኢትዮጵያ አምላክ ሰላሙን ፍቅሩን ይስጠን። እናንተንም እግዚአብሔር ይባርክ። ገዳማችን ደብረ ሊባኖስ ሌሎችንም ገዳማት እግዚአብሔር ይጠብቅ። አሁን ለጸሎት ተነሱ። ሰላም አወልዱ መንፈስ ቅዱስ ወፍቅር አለግዝትነ ማርያም ወገሰ መስቀሉ አንተ ረድኤቱ ለእግዚእነ አምላክነ ወዳኔነ ኢየሱስ ክርስቶስ ወትረ በይራቅም እንየው ነው ኩልክሙ እስከ ለዓለመ ዓለም እግዚኦ ማረነ ክርስቶስ Amen.
I'm sorry, I'm sorry.